Hey, እንዴት ናችሁ? በባለፈው ሌሰናችን we have discussed about በቃ ሎጂክ ላይ ያሉትን ነገሮች በሙሉ ዲስከስ አድርገን ነበር። ፕሮፖዚሽን፣ ኦፕን ፕሮፖዚሽን፣ ስለ ኳንቲፋየሮች አየን፣ ኮንቨርስ፣ ኮንትራፖዚቲቭ፣ ቱቶሎጂ፣ ኮንትራዲክሽን አይተን ነበር። ዛሬ ደግሞ ሁለተኛውን ሌሰን which is argument and validity የሚለውን ፓርት እናያለን። ሶ መጀመሪያ ሎጂካል ዲዳክሽን ወይም አርጊመንት ፎርም ምን ማለት ነው? ሎጂካል ዲዳክሽን ወይም አርጊመንት ፎርም ማለት it is የሆነ ሴት ኦፍ ኤቪደንስ ተሰጥቶን ከዛ ሴት ኦፍ ኤቪደንስ ኮንክሉድ ማድረግ መቻል ነው። የሆነ ኮንክሉዥን መስጠት መቻል it is called logical deduction ይባላል። የሆነ ሴት ኦፍ ኤቪደንስ አለን፣ ከዛ ኤቪደንስ ተነስተን የሆነ ኮንክሉዥን መስጠት መቻል it is said to be logical deduction። ማለትም logical deduction ወይም argument form ይባላል በሌላ ስሙ። it is an assertion that a given statement P1, P2, P3 up to Pn called the hypothesis or the premises yield another statement Q called the conclusion. P1, P2, P3 እስከ Pn hypothesis ወይም premises የሚባሉ ተሰጥቶን ከዚህ premises ምን መስጠት መቻል conclusion Q and it is denoted by እንዲህ ነው ዲኖት የምናደርገው P1, P2, P3 up to Pn የሆነ ሴት ኦፍ premises ወይም hypothesis ተሰጥቶናል። ከሱ conclusion make ማድረግ it is said to be logical deduction ወይም argument form ይባላል። it is denoted by this ይሄንን ወደ ታችም ልንጽፈው እንችላለን እንደዚህ P1 P2 ከዛ እንዲያደርገን Q ማለትም ይቻላል። so it is denoted by this or this and ቀጣዩ ደግሞ ስለ validity ነው። ስለዚህ logical deduction ወይም ደግሞ argument form የሆነ premises እና hypothesis አለን። ከዛ ያ hypothesis conclusion yield ሲያደርግ conclusionአችን ይቺ ናት፣ premiseሶቻችን እነዚህ ናቸው። yield ሲያደርግ ምንድነው ብለናል? logical deduction ወይም argument form ነው ብለናል። ከዛ ቀጣይ ደግሞ ስለ validity ነው ማወቅ ያለብን። validity ደግሞ valid ወይም invalid ማለት መቻል ማለት ነው። ስለዚህ an argument form P1, P2, P3 በአጠቃላይ ይሄንን ያየነው argument form ይሄ hypothesis or premises፣ ይሄ ደግሞ conclusion Q ማለት conclusion ነው። it is said to be valid ነው የሚባለው መቼ ነው? Q ማለትም conclusion true ከሆነ whenever all the premises P1, P2, P3 up to Pn are true, and it is said to be invalid if Q is false whenever all the premises P1, P2, P3 up to Pn are true። ስለዚህ ቫሊዲቲን ስናይ ደግሞ አንድ ነገር ቫሊድ ነው የሚባለው ይሄ ፕሬሚሲሶቹ በሙሉ ትሩ ሆነው ኪውም ትሩ ከሆነ it is said to be valid። ፕሬሚሲሶቹ በሙሉ ትሩ ሆነው ኪው ፎልስ ከሆነ ግን invalid ነው የሚባለው ይለናል ማለት ነው። so valid ነው or valid አይደለም or valid invalid እንድንል እስኪ ኤግዛምፕሎችን እኔ እንዴት ነው valid ነው valid አይደለም የምንለው? so ምን ብለናል? አንድ ነገር እንደዚህ የተሰጠ ስቴትመንት given statement it is said to be true I mean valid መቼ ነው? ሁሉም ፕሬሚሲሶቹ ትሩ ሆነው ኮንክሉዥኑም ትሩ ሲሆን ነው። ኢንቫሊድ ደግሞ ሁሉም ፕሬሚሲሶቹ ትሩ ሆነው ኮንክሉዥኑ ፎልስ ከሆነ ነው። እና ይሄንን ቼክ ማድረጊያ ሁለት ሜተዶች አሉን። አንደኛው ትሩ ስቴብል ተጠቅመን ነው፣ ሌላኛው ደግሞ ዳይሬክት ሜተድ ነው። ሶ አሁን መጀመሪያ ትሩ ስቴብል ተጠቅመን ቫሊድ ነው ኢንቫሊድ ነው ለማለት እንሞክር። ሶ ትሩ ስቴብል እዚች ጋር ስንጠቀም ፒ ኪው እና አር አሉን አይደለም? ሶ ስንት ፖሲቢሊቲ አለን? 8 ፖሲቢሊቲዎች አሉን። ሶ ኢት ኩድ ቢ አሁን በዚህ ኬዝ true false true false true false true false ሊሆኑ ይችላሉ። እነዚህ ሴት ኦፍ ፖሲቢሊቲዎች አሉን ማለት ነው።
ሶ እያንዳንዱን እስኪ እንስራ። ሶ ይሄንን ለመስራት ኔጌሽን ኦፍ ኪውን ማወቅ አለብን። ሶ ከዛ ፒ ኢምፕላይስ ኔጌሽን ኦፍ ኪውን ማወቅ እንችላለን። ኦኬ ከዛ በኋላ ፒ ለብቻዋለች። ፒ ኦልሬዲ ስላለን አንጽፋትም። ከዛ ቀጣዩ አር ኢምፕላይስ ኪው ነው። ኦኬ ስለዚህ አሁን ፕሪሚሲሶቻችን እነማን ናቸው? ፕሪሚሲሶቻችን እነማን ናቸው? ፒ ኢምፕላይስ ኔጌሽን ኦፍ ኪው፣ ከዛ ሌላኛው ፒ ነው፣ ሌላኛው አር ኢምፕላይስ ኪው ነው። ኮንክሉዥናችን ደግሞ የተሰጠን ኔጌሽን ኦፍ አር ነው። ስለዚህ እሱንም መስራት አለብን። ኔጌሽን ኦፍ አር። ኦኬ ስለዚህ መጀመሪያ ኔጌሽን ኦፍ ኪውን እንስራ። ትሩ ፎልስ ፎልስ ትሩ ፎልስ ፎልስ ነው። ስለዚህ ኔጌት ስናደርገው ፎልስ ፎልስ ትሩ ትሩ ፎልስ ፎልስ ትሩ ትሩ ይመጣል ማለት ነው። ኦኬ እዚህ አሁን ፒ ኢምፕላይስ ኔጌሽን ኦፍ ኪ መስራት እንችላለን። ስለዚህ ትሩ ኢምፕላይስ ፎልስ ኢት ኢዝ ፎልስ፣ ትሩ ኢምፕላይስ ፎልስ አሁንም ፎልስ፣ ትሩ ኢምፕላይስ ትሩ ኢት ኢዝ ትሩ፣ ትሩ ኢምፕላይስ ትሩ ኢት ኢዝ ትሩ፣ ፎልስ ኢምፕላይስ ፎልስ ኢት ኢዝ ትሩ፣ false implies false it is true, false implies true it is true, false implies true it is true. Then R implies Q. ደግሞ እንስራ። True implies true it is true, false implies true it is true, true implies false it is false, false implies false it is true, false implies false ብለናል። True implies true it is true, false implies true it is true, true implies false it is false, false implies false it is true። እዚህ ይሄንን አገኘን ማለት ነው። ከዛ ኔጌሽን ኦፍ አር ነው አሁን ደግሞ ማግኘት ያለብን። አር ምንድን ነው? ትሩ ፎልስ ትሩ ፎልስ ትሩ ፎልስ። ስለዚህ ኔጌሽን ኦፍ አር ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ነው ማለት ነው። ስለዚህ ቫሊዲቲን ቴስት ስናደርግ ምን ብለናል? አንድ ነገር ቫሊድ ነው የምንለው ፕሪሚሲሶቹ ትሩ ሲሆኑ ኮንክሉዥኑ ትሩ ከሆነ ነው። ኢንቫሊድ የምንለው ደግሞ ፕሪሚሲሶቹ ትሩ ሆነው ኮንክሉዥኑ ግን ፎልስ ከሆነ ነው። ስለዚህ አሁን ፕሪሚሲሶቻችን እነማን ናቸው? ፒ ኢምፕላይስ ኔጌሽን ኦፍ ኪው፣ ይሄኛው አንዱ ፕሪሚሲስ ነው። ሌላኛውስ ፒ ሌላኛዋ ፕሪሚሲሳችን ናት። አር ኢምፕላይስ ኪው ሌላኛው ፕሪሚሲሳችን ይሄ ነው። ሶ ሶስቱም ትሩ ሲሆኑ ኮንክሉዥናችን ማን ነው? ኔጌሽን ኦፍ አር። ኔጌሽን ኦፍ አር ትሩ ከሆነ ኢት ኢዝ ቫሊድ፣ ግን ፎልስ ከሆነ ኢት ኢዝ ኢንቫሊድ ማለት ነው። ስለዚህ ሶስቱም ትሩ የሆኑበትን ኮንዲሽን መፈለግ አለብን። የመጀመሪያውን ሮ ስናይ ፒ ትሩ ነው፣ ይሄ ግን ፎልስ ነው፣ ይሄ ትሩ ነው። ስለዚህ ሶስቱም ትሩ አይደሉም። ቢካዝ ምን ብለናል እንደ ኮንዲሽን? ፕሪሚሲሱ ትሩ መሆን አለበት። ሶ የመጀመሪያውን ኬዝ አንወስደውም። ከዛስ ትሩ ፎልስ ትሩ፣ ይሄንንም አንወስደውም። ቢካዝ እቺ ፎልስ ናት። ሶስቱም ትሩ የሚሆኑበትን ኮንዲሽን ነው የምንፈልገው። ትሩ ትሩ ፎልስ፣ አሁንም አንድ ፎልስ አለ፣ ስለዚህ አንወስደውም። ቀጣዩ ትሩ ትሩ ኦኬ ሶሪ ይሄኛውን ኮሉምን አይደለም ፈልገው፣ ይሄኛውን ነው የዚህ የፕሪሚሲሱ ማለት ነው። ትሩ ትሩ ትሩ፣ ይሄንን ግን መውሰድ እንችላለን። ከዛስ ኮንክሉዥኑን ስናየው ትሩ ነው። ስለዚህ ይሄ ኬዝ ትክክል ነው ማለት ነው። ማለትም ቫሊድ ሊያስብለው ይችላል። ሌላ ትሩ የሆነ ኬዝ እንፈልግ። ሁሉንም ትሩ የሚያደርግ ኬዝ የለም ከዚህ በኋላ፣ ቢኮዝ ከዚህ በኋላ ያለው እንዳለ የፒ ቫሊዩ ፎልስ ስለሆነ። ስለዚህ የፕሪሚሲሱ ቫሊዩ ትሩ ሲሆን የኮንክሉዥን ቫሊዩ ትሩ ስለሆነ ምንድነው ይሄ አርጊመንት ኢት ኢዝ ቫሊድ ማለት ነው። ቫሊድ ነው እንላለን ማለት ነው። ስለዚህ this is a valid statement because whenever the premises are true ማለትም ይኸው አራተኛው ሮ ላይ ፕሪሚሲሶቹ ሁሉም ትሩ ሲሆኑ የኮንክሉዥን ቫሊዩ ትሩ ነው። ለዛ ኢት ኢዝ ቫሊድ ማለት ነው። ኦኬ
አሁን ደግሞ ሌላ ኤግዛምፕል ነኝ። ሶ ሌላ ኤግዛምፕል ደግሞ ስናይ በዚህ ኬዝ ፕሪሚሲሳችን ማን ነው? ፕሪሚሲሶቻችን እነማን ናቸው? ኔጌሽን ኦፍ ኪው ኢምፕላይስ ፒ፣ አር ኢምፕላይስ ፒ፣ ኔጌሽን ኦፍ ኪው ፕሪሚሲስ ሲሆኑ ኮንክሉዥን ደግሞ ማን ነው? ኮንክሉዥናችን አር ነው። ስለዚህ ቅድም እንዳልነው አሁንም 8 ፖሲብል ኬዞች ይኖሩናል። ማለትም ለፒ፣ ለኪው እና አር ስላሉ ማለት ነው። true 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 false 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 true true false false true true false false true false true false true false true false ሶ 8 ፖሲብል ኬዞች አሉ። እዛ ቀጣዩ ምንድነው የምናደርገው? ፕሪሚሲሶቹን እንደገና ኮንክሉዥኖቹን እንስራ። ሶ መጀመሪያ ይሄንን ለማግኘት ኔጌሽን ኦፍ ኪውን ማወቅ አለብን። ከዛስ ኔጌሽን ኦፍ ኪውን ኢምፕላይስ አር ማግኘት እንችላለን። ፒ ማግኘት እንችላለን። ከዛ አር ኢምፕላይስ ፒ፣ ከዛ ኔጌሽን ኦፍ ኪው ኦሬዲ አግኝተናል። አርም ኦሬዲ አለ። ሶ ኔጌሽን ኦፍ ኪው በዚህ ምንድነው የሚሆነው? ኔጌት ማድረግ ነው። it is false false true true false false true true ነው የሚሆነው። negation of q implies p ደግሞ negation of q implies p. false implies true, it is true. false implies true, it is true. true implies true, it is true. true implies true, it is true. false implies false, it is true. false implies false, it is true. true implies false, it is false. true implies false, it is false ማለት ነው። ከዛ ቀጣዩ ማየት ያለብን r implies p. r implies p. true implies true, it is true. r implies p ነው። false implies true, it is true. ይሄም true ነው። false implies true ነው። this is false. true implies false ስለሆነ false implies false, it is true. true implies false, it is false. false implies false, it is true. ኦኬ ሁሉንም አገኘን። ስለዚህ እነማን ናቸው ፕሪሚሲሶቹ? negation of q implies p አንዱ ፕሪሚሲስ ነው። r implies p ሌላኛው ፕሪሚሲስ ነው። and negation of q ደግሞ ሌላ ፕሪሚሲስ ነው። ኮንክሉዥናችንስ this is our conclusion ማለት ነው። r conclusion ናት። ስለዚህ whenever the premises are true, conclusion true ከሆነ it's valid. whenever the conclusions the premises are true, conclusion false ከሆነ ግን it's invalid. so let's find out ሁሉም ፕሪሚሲሶች ትሩ የሚሆኑበትን ኬዝ ነው የምንፈልገው። በዚህ ኬዝ በመጀመሪያው ኬዝ ሁለቱ ትሩ ናቸው፣ ይሄ ፎልስ ስለሆነ እናንወስደውም። በቀጣዩም ሁለቱ ትሩ፣ ይሄ ፎልስ ነው። በዚህኛው ኬዝ ግን ሶስቱም ትሩ ናቸው፣ ሶስቱም ፕሪሚሲሶች ትሩ ናቸው። ስለዚህ ኮንክሉዥን ጋር ሄደን ስናይ ትሩ ነው። ስለዚህ ይሄ ቫሊድ ሊያስብለው ይችላል። ግን ሌላ ኬዝ ሶስቱም ትሩ የሚሆኑበት እዛ ይሄኛውም ሶስቱም ትሩ የሚሆኑበት ኬዝ ነው። ሶ ሶስቱም ትሩ ስለሆነ ልክ ኮንክሉዥኑን ስናይ ግን ፎልስ ሆነብን። ስለዚህ this make it invalid አደረገብን ማለት ነው። በዚህ ኬዝ ቫሊድ ልንለው እንችል ነበር፣ ግን ሌላ ኬዝ አገኘን ሶስቱም ፕሪሚሲሶች ትሩ የሆኑበት። ሶ because of ሮ ስንተኛው ሮ? አራተኛው ሮ it is invalid ማለት እንችላለን። ከዚህ በኋላ ሶስቱም ትሩ የሆኑበት ኬዝ የለም። ሶ በሶስተኛው ሮ በአራተኛው ሮ ምክንያት it is invalid ማለት ነው። invalid የሆነ አርጊመንት ነው። ሁለተኛው ሜትድ ማለትም ቫሊዲቲን ቼክ ለማድረግ ሁለተኛው ሜትዳችን ዳይሬክት ሜትድ ነው ብለናል። ሶ ቅድም ይሄንን በትሩዝ ቴብል ተጠቅመን we have said valid ነው ብለነው ነበረ። አሁን ደግሞ ዳይሬክት ሜትድን ተጠቅመን ደግሞ እንየው እስኪ። ዳይሬክት ሜትድ ስንጠቀም የሆነ በዚህ በሌፍት ሳይድ
ሹዝ ቫሊያቸውን እንናገራለን። በራይት ሳይድ ሪዝኑን ነው የምንናገረው። ሶ እንዲህ እናድርግ። ሌፍት ሳይድ ምሳሌ ሲምፕል ከሆነው ነው የምንጀምረው። አንድ የምናውቀው ነገር እንግዲህ ፕሬሚሲሶች ሁልጊዜም ትሩ መሆን አለባቸው የሚለውን እናውቃለን። ሶ ፕሬሚሲሶች ሁሌም ትሩ መሆን ካለባቸው ከሲምፕሉ ስንጀምር ፒ ኢዝ ትሩ፣ ፕሬሚሲስ ሁልጊዜም ትሩ ነው ቫሊዲቲን ቼክ ስናደርግ። ስለዚህ ፒ ኢዝ ትሩ ማለት እንችላለን። ከዛ ሪዝኑን እዚች ጋር ስንጽፍ ፕሬሚሲስ ማለት ነው። ፕሬሚሲስ። ሁለተኛ ላይ ደግሞ ፒ ትሩ ነው ብለናል አይደለም? ከዛ ቀጣዩ ደግሞ ፒ ኢምፕላይስ ኔጌሽን ኦፍ ኪው ሌላኛው ፕሬሚሲሳችን ነው። ኢት ኢዝ ትሩ። አሁንም ይሄ ሪዝኑ ምንድነው? ፕሬሚሲስ ስለሆነ ነው። ስለዚህ እዚች ጋር ፒ ኢዝ ትሩ ብለናል። ይሄኛውም ትሩ እንደሆነ እናውቃለን። ከዛ በኢምፕሊኬሽን ሩል ደግሞ እዚች ጋር ፒን ትሩ ብናደርጋት አሁን ፒ ኢምፕላይስ ኔጌሽን ኦፍ ኪው ትሩ እንደሆነ እናውቃለን። ስለዚህ እንደገና ፒም ትሩ እንደሆነ እናውቃለን በፕሬሚሲስ ህግ ምክንያት ማለት ነው። ስለዚህ ፒም ትሩ ብናደርገው ኢምፕላይስ ኔጌሽን ኦፍ ኪው ብናደርግ ትሩ ኢምፕላይስ ኔጌሽን ኦፍ ኪው ትሩ የሚሆነው መቼ ነው? ኔጌሽን ኦፍ ኪው ትሩ ከሆነ ብቻ ነው አይደለም? ቢኮዝ ፎልስ ከሆነ ይቺ ስቴትመንታችን ፎልስ ስለምትሆን ስለዚህ ኔጌሽን ኦፍ ኪው የግድ ትሩ መሆን አለበት ማለት ነው። ሶ ሶስተኛ ላይ ኔጌሽን ኦፍ ኪው ኢዝ ትሩ። ከዛ ሪዝኑ ላይ ምን እንላለን? ሩል ኦፍ ኢምፕሊኬሽን ማለት ነው። የኢምፕሊኬሽን ህግ ኔጌሽን ኦፍ ኪው የግድ ትሩ መሆን አለበት ማለት ነው። ከዛ ኪው ደግሞ ኢት ኢዝ ፎልስ አይደለም? ቢኮዝ ኔጌሽን ኦፍ ኪው ትሩ ከሆነ ኪው ፎልስ ነው በሩል ኦፍ ኔጌሽን ምክንያት ማለት ነው። ሩል ኦፍ ኔጌሽን እዚህ አሁን ሁሉንም ፕሬሚሶቻችንን እንደ ትሩ አስዩም አድርገን ከዛ ሩል ኦፍ ኢምፕሊኬሽን ሩል ኦፍ ኔጌሽን ተጠቅመን ኪውን አወቅናት። ኪው ኢዝ ፎልስ ማለት ነው። ከዛ ሌላኛው ፕሬሚሲሳችን which is r implies q ትሩ እንደሆነ እናውቃለን። is true በምን ምክንያት? it is premises አይደለም? premises ስለሆነ ማለት ነው። and ስድስተኛ ላይ አሁን r implies q ምን እንደሆነ እናውቃለን? ትሩ እንደሆነ እናውቃለን በፕሮሚሲስ ህግ መሰረት። q ደግሞ ፎልስ እንደሆነ እናውቃለን። q ፎልስ እንደሆነ እናውቃለን። ስለዚህ r implies false ትሩ እንዲሆን r ምን መሆን አለበት? የግድ ፎልስ መሆን አለበት። r ትሩ ቢሆን ኖሮ ይሄኛው ትሩ አይሆንም ነበር ማለት ነው። ስለዚህ r is false በምን ህግ? በሩል ኦፍ ኢምፕሊኬሽን ማለት ነው። እሺ ከዛ ሰባተኛው ላይ ምን እናደርጋለን? አሁን ኮንክሉዥናችን ኔጌሽን ኦፍ አር ነው። አርን አግኝተናል። ኔጌሽን ኦፍ አር ምንድነው ታዲያ? ኢት ኢዝ ትሩ አይደል? በምን? በሩል ኦፍ ኔጌሽን በሩል ኦፍ ኔጌሽን። ስለዚህ ኮንክሉዥናችን ትሩ ነው whenever the premises are true። ስለዚህ it is valid ማለት ነው። ቫሊድ ነው እንላለን። በማን ምክንያት? በሰባተኛው ምክንያት it is valid። ኦኬ ስለዚህ ይህንን ቻፕተር በዚህ እንጨርሳለን። ቀጣይ የማትሪክ ጥያቄዎችን እንሰራለን።